በመላው ሀገሪቱና በመላው ዓለም የምትገኙ የብራንት ቴሌቪዥን አድማጅ ተመልካቾች እንደምናላችሁ በእያላችሁበት ሰላም ጤና ከእናንተ ጋር እንዲሆን የሁልጊዜ ምኞታችን ነው የተለያዩ መረጃዎችን አሰባስበን ወደ ስቱዲዮ ገብተናል በመረጃዎቻችን ላይ ላይክ ሼር እንዲሁም ሰብስክራይብ እያደረጋችሁ የሁልጊዜ ማጋርነታችሁን እንድታሳዩን በታላቅ የአክብሮት ግብዣችን ነው ማንኛውም ሀሳብ የሚኖራችሁ ከሆነ ኮሜንት ላይ ጻፉልን ለብዙዎች ለማጋራት ሼር ማድረጋችሁን እንዳትዘነጉ ደውላን በመጫን ደግሞ ሰብስክራይብ ያላደርጋችሁ ሰብስክራይብ በማድረግ በየዕለቱ መረጃዎች ተአማኒ ሚዛናዊ የሆኑ መረጃዎች ይደርሷችኋል ራን ቴሌቪዥን ሁልጊዜም ለእውነት የሚታገል ሚዲያ ነው የነቀምቴ ከተማ የገዢው ብልጽግና ፓርቲ ባለስልጣን በታጣቂዎች ተገደሉ ይላል የቢቢሲ መረጃ ላይ ያገኘ ነው መረጃ በምዕራብ ኦሮሚያ የምስራቅ ወለጋ ዞን ዋና ከተማ የሆነችው የነቀምቴ ከተማ የገዢው የብልጽግና ፓርቲ ከፍተኛ ባለስልጣን ባልታወቁ ታጣቂዎች ተገድለዋል የነቀምቴ ከተማ የብልጽግና ፓርቲ ጽፈት ቤት ኃላፊ የሆኑት አቶ ደሳለኝ ቦኮንጃ በታጣቂዎች በተፈጸመባቸው ጥቃት የተገደሉት ዛሬ ሐሙስ መጋቢት 21 ቀን 2015 ዓ ም ነው ቢቢሲ እንደዘገበው ከሆነ ግድያውን በተመለከተ የከተማ አስተዳደሩ ለስራ ከቤታቸው ሲወጡ ባልታወቁ ሰዎች ተገደሉ በማለት በፌስቡክ ገጹ ላይ የሐዘን መግለጫ አውጥቷል በነቀምቴ ከተማ አስተዳደር ውስጥ የብልጽግና ፓርቲ ከፍተኛ ባለስልጣን ሆኖ ሲያገለግሉ የነበሩት የ33 ዓመቱ ጎልማሳ አቶ ደሳሪኝ ላይ ግድያው የተፈጸመው ከቤታቸው ደጃፍ ላይ መሆኑ ተነግሯል ግድያውን ተከትለው በብልጽግና ፓርቲ የኦሮሚያ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ የተሰማቸውን ሐዘን መግለጻቸውን ፓርቲው ባወጣው መግለጫ አስታውቋል። የገዢው ፓርቲ ከፍተኛ ባለስልጣን የሆኑት አቶ ፈቃዱ በፓርቲያቸው ከፍተኛ ኃላፊ ላይ በምዕራብ ኦሮሚያ ውስጥ የተፈጸመውን ግድያ በታጠቀ አካል መፈጸሙን አመልክተዋል ቢቢሲ በግድያው ዙሪያ ተጨማሪ መረጃ ከነቀምት የከተማ አስተዳደር ና ከጸጥታ አካላት ለማግኘት ቢሞክርም ምላሽ ማግኘት አልቻለም በምዕራብ ኢትዮጵያ ውስጥ በምትገኘው ነቀምት ከተማዋ ከዚህ በፊትም የመንግስት የጸጥታና የፖለቲካ አመራሮች እንዲሁም የአካባቢ አስተዳዳሪዎችን ኢላማ ባደረጉ ተመሳሳይ ጥቃቶች በርካታ ሰዎች መገደላቸው ይታወሳል ለእነዚህ ግድያዎች መንግስት ሽኔ የሚለውና በአካባቢው የሚንቀሳቀሰው የኦሮሞ ነፃነት ሰራዊት አጣቂ ቡድን የከተማ ክንፍ የሆነው አባ ቶርቤ የሚባለውን ቡድን ተጠያቂ ያደርጋል የኦሮሞ ነፃነት ሰራዊት ቢያስተባብልም ባለፉት ጥቂት ዓመታት ነቀምቴን ጨምሮ በምዕራብ ኦሮሚያ ባሉ ዞኖችና ከተሞች ውስጥ ከሚፈጸሙ ግድያዎችና ጥቃቶች ጋር በተደጋጋሚ ስሙ ሲነሳ ቆይቷል ምንም እንኳን አማጽ ኃይል የእንቅስቃሴ አድማሱን ባለፉት በርካታ ወራት እየሰፋ መምጣቱ ቢነገርም እንዲህ ያለው ግድያ ስለመፈጸሙ በቅርቡ ተሰምቶ አያውቅም ነበረ ይህ የተፈጸመው የኃላፊው ግድያ የተሰማው መንግስት ከኦሮሞ ነፃነት ሰራዊት ጋር እየተካሄደ ያለውን ወታደራዊ ግጭት በድግግር ለመፍጣት ጥረቶችን እያደረገ መሆኑ በጠቅላይ ሚኒስትሩ ከተገለጸ ከሁለት ቀናት በኋላ መሆኑ ነው የነቀምት ከተማ የብልጽግና ፓርቲ ጽህፈት ቤት ኃላፊ በሆኑት በአቶ ደሳላይ ቦኮንጃ ላይ አሁን ስለተፈጸመው ግድያ በአካባቢው እንደሚንቀሳቀስ የሚነገረው የኦሮሞ ነፃነት ሰራዊት እስካሁን ማረጋገጫ ሆነ ማስተባበያ እንዳልሰጠ ያገኘነው መረጃ ያመለክታል አቶ ደሳሌኝ በፓርቲ ውስጥ ከያዙት ከፍተኛ ኃላፊነት ቀደም ብሎ በነቀምት የከተማ አስተዳደር ውስጥ በተለያዩ ኃላፊነቶች ላይ ሲያገለግሉ የቆዩ መሆናቸው ተገልጿል ግድያውን አስመልክቶ የከተማው አስተዳደር ባወጣው መግለጫ አቶ ደሳሌኝ የህዝብን ጥቅም ለማስከበር በቁርጠኝነትና በተቆርቋሪነት ያለምንም ፍርሃት ህዝቡን ሲያገለግሉ ነበሩ ብሏል ግድያው በማንና እንዴት ስለመፈጸሙ የአካባቢ ፖሊስ እስካሁን ደይፋ ያለው ነገር ባይኖርም የከተማው አስተዳደር ግን ሐላፊው ከቤታቸው ሲወጡ በራቸው ላይ መገደላቸው እንገልጿል የኦሮሚያ ብልጽግና ጽፈት ቤት በበኩሉ አቶ ደሳለኝ ጠዋት ወደ ስራ ለመሄድ በተነሱበት ጊዜ በታጠቀ ኃይል የጭካኔ ግድያ ተፈጽሞባቸው ህይወታቸው አልፏል ብሏል አቶ ፈቃዱ በሐዘኑ መግለጫው ላይ ግድያውን የፈጸሙ አካላትን በስም ባይገልጹም ከሀገሪቱ የለውጥ መንገድ በተጻራሪ የቆሙ አካላት ብሏቸዋል በምዕራብ ኦሮሚያ ባሉ ከተሞችና ዞኖች ባለፉት ጥቂት ዓመታት በርካታ የአካባቢ አስተዳደር ባለሥልጣናትና የመንግስት ተቋማት ኃላፊዎች ተገድለዋል ለእነዚህ ግድያዎችም መንግስት ከሁለት ዓመት በፊት በህዝብ ተወካዮች ምክር ቤት በሽብር ቡድንነት በተፈረጀው ሽኔ የሚለውን የኦሮሞ ነጻነት ሰራዊትን ተጠያቂ ያደርጋል ቡድኑ ግን በየትኛውም ግድያ ውስጥ እጁ እንደሌለበት ሲያስተባብል ቆይቷል ኩራትና ክብሯን የብርሃን ቴሌቪዥን አድማጅ ተመልካቾቻችን መረጃዎቻችን አሁንም ወደ እናንተ መድረሳቸውን እንደቀጠሉ ይገኛሉ ሌሎች መረጃዎቻችንን አሁን ደግሞ ወደ እናንተ እናቀርባለን የመጽሐት ቀን ይከሰታል ሞት መፈናቀል ይኖራል በሚል ስጋት በመቶዎች የሚቆጠሩ ኡጋንዳውያን በስደት ኢትዮጵያ መግባታቸውን የውጭ ጉዳይ ሚኒስቴር አስታውቋል የውጭ ጉዳይ ሚኒስቴር ቃል አቀባይ መለስ አለም በተለያዩ ጉዳዮች ላይ መግለጫ ሰጥተዋል በመግለጫቸውም የመጽሐት ቀን ይመጣል በሚል ስጋት ከቀያቸው ብዙ ኪሎ በመጓዝ በኢትዮጵያ በደቡብ ክልል ኛንጋቶም አካባቢ እንደሚገኙ ተናግረዋል የኡጋንዳ ፖሊስ በቅርቡ በምስራቅ ሀገሪቱ ክፍል የሚገኙ በመቶች የሚቆጠሩ ሰዎች የመጽሐት ቀንን ሽሽት ከቀያቸው ወደ ኢትዮጵያ መሰደዳቸውን ገልጾ እንደነበር የሚታወስ ነው ግለሰቦቹ የሚከተሉት እምነት መሪዎች የዓለም ፍጻሜ የሚጀምረው ከአካባቢያቸው መሆኑን መናገራቸውን ተከትሎ ሽሽታቸውን ወደ ኢትዮጵያ ማድረጋቸውንም ነው የሀገሪቱ ፖሊስ ያስታወቀው በዚህም ቤት ንብረታቸው በመሸት ለስደት እንደተዳረጉም የኡጋንዳ መገናኛ ብዙሃን ዘግበው ነበረ የኮሞሮስ ፕሬዝዳንት ለይፋ ጉብኝት ምሽቱን አዲስ አበባ ገብተዋል የወቅቱ አፍሪካ ህብረት ሊቀመንበር የኮሞሮስ ፕሬዝዳንት አዛሊ ኦሴማኒ ምሽቱን አዲስ አበባ መግባታቸው ታውቋል ቦሊ አውሮፕላን ማረፊያ ሲደርሱ ነው የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አረጋ አቀባበል አድርገውላቸዋል ፕሬዚዳንት አዛሊ የመጡት በኢትዮጵያና በአፍሪካ ህብረት የስራ ጉብኝት ለማድረግ መሆኑን ነው የውጭ ጉዳይ ሚኒስቴር አቀባይ ጽፈት ቤት ያስታወቀው በወንጀል ተጠርጥረው ክስ ቀርቦባቸው የነበሩ የህዋ ሲቪልና ወታደራዊ አመራሮች ክስ መቋረጡን የፍትህ ሚኒስቴር አስታወቀም። በወንጀል ተጠርጥረው ክስ ቀርቦባቸው የነበሩ የህዋ ሲቪልና ወታደራዊ አመራሮች ክስ መቋረጡን የፍትህ ሚኒስቴር አስታውቋል በፌዴራል መንግስትና በህዝባዊ ወያኔ ሀርነት ትግራይ ህወሀት መካከል በተፈረመው የሰላም ስምምነት መሰረት ከግጭቱ ጋር ተያያዥ የሆኑ ወንጀሎች ተጠያቂነት በተመለከተ ያለውን አለም አቀፍ ተሞክሮ ታሳቢ ባደረገ መልኩ በሽግግር ፍትህ ማዕቀፍ ሊታዩ እንደሚገባ ስምምነት ላይ መደረሱን ሚኒስትሩ ገልጿል በዚህ መሰረትም በወንጀል ተጠርጥረው ክስ ቀርቦባቸው የነበሩ የህዋ ሲቪልና ወታደራዊ አመራሮችን ክስ በማቋረጥ ጉዳያቸው በቀጣይ በሽግግር ፍትህ ማዕቀፍ እንዲታይ ማድረግ አስፈላጊ የሆነው መገኘቱን የፍትህ ሚኒስቴር በማህበራዊ ትስስር ገጹ ባሰፈረው መረጃ አመላክቷል ስለዚህም በተገለጸው አግባብ ከዚህ ጋር በተያያዘ ክስ በቀርቦባቸው በክርክር ሂደት ላይ ይገኙ የነበሩ የወንጀል ክሶች በአዋጅ 943 ዝባር 2008 አንቀ 6 ሰ መሠረት ክሳቸው የተነሳ መሆኑን ሚኒስቴሩ አስታውቋል በመጨረሻ መንግስት ዘላቂ ሰላምን ለማረጋገጥ በመልሶ ግንባታ ዘርፈ ብዙ ተግባራትን እያከናወነ ነው ሲሉ የመከላከያ ሚኒስቴር ዴታ ማርታ ልዊጂ ተናገሩ መንግስት ዘላቂ ሰላምን ለማረጋገጥ በመልሶ ግንባታ ዘርፍ ብዙ ተግባራትን እያከናወነ መሆኑን የመከላከያ ሚኒስትር ዴታ ማርታ ልዊጂ ገልጸዋል በመከላከያ ሰላም ማስከበር ማዕከል የዓለም አቀፍ ሰላም ማስከበር ማሰልጠኛ ኢንስቲትዩት አዘጋጅነት ግጭት መልሶ ማቋቋምና የሰላም ግንባታ ለኢትዮጵያ ዘላቂ ሰላም በሚል ሀገር አቀፍ ሲምፖዚየም እየተካሄደ ነው የመከላከያ ሚኒስትር ሬቷ ማርታ ልዊጂ በዚህ ወቅት መንግስት ዘላቂ ሰላም ለማምጣት እየሰራ መሆኑን አብራርተዋል አገራዊ ምክክር ኮሚሽን በማቋቋም የሽግግር ፍትህና ሌሎች የዘላቂ ሰላም ማሳለጫ መንገዶችን በመዘርጋት ለሁለንትናዊ ሰላም መረጋገጥ እየተሰራ ነው ብለዋል ባለፉት ሁለት ዓመታት በሰሜን ኢትዮጵያ በነበረው ጦርነት የተፈጠሩ ማህበራዊና ስነ ልቦናዊ ችግሮችን ለማስተካከልም የመልሶ ማቋቋም ተግባር ውስጥ መገባቱን አንስተዋል በጦርነቱ የተጎዱ መሰረተ ልማቶችና ተቋማትን መልሶ የመገንባትና የልማት ስራዎችን ማፋጠን ትኩረት ተሰጥቷቸዋል ብለዋል በዚህም ተፈናቃዮችን ወደ ቀያቸው በመመለስ ሰላማዊ ህይወት እንዲመሩ ዝግጅት እየተደረገ መሆኑን አስረድተዋል መንግስት ዘላቂ ሰላም ለማምጣትና መልሶ ግንባታ እያከናወነ ያለውን ተግባር ምሁራን በእውቀታቸውም በላብቱ በገንዘቡና ሁሉም ኢትዮጵያዊ በሚችለው ሁሉ ድጋፍ እንዲያደርግ ሚኒስትር ደኤታዋ ጥሪ አቅርበዋል በሌላ በኩል የጸጥታ ኃይሉ ከማንኛውም ጸረ ሰላም ኃይል የሚቃጣን ትንኮሳ በብቃት በመመከት የሀገርን ክብርና ለዋላዊነት ማስጠበቅ የሚችልበት ቁመና ላይ ይገኛል ብለዋል የመከላከያ ሰራዊቱን በአቅም በሞራልና በቴክኖሎጂ በብቃት የመገንባት ስራ በስኬት እየተከናወነ መሆኑን ጠቁመዋል የሰላም ማስከበር ማዕከል ኃላፊ ሜጀር ጀነራል አዳምነህ መንግስቴ በበኩላቸውም ኢትዮጵያ በቀጠናው ሰላም በማስከበር ተጽዕኖ ፈጣሪ መሆኗን ገልጸዋል በፕሪቶሪያ የተፈረመው የሰላም ስምምነት ለአካባቢው ሀገራት ጭምር ጉልህ ፋይዳ እንዳለው ጠቅሰው ስምምነቱን በሙሉ አቅም በመተግበር ዘላቂ ሰላምን ለመገንባት መንግስት ህዝብና ባለድርሻ አካላት ትልቅ ኃላፊነት አለባቸው ብለዋል የሰላም ማስከበር ማዕከል የዓለም አቀፍ ሰላም ማስከበር ማሰልጠኛ ኢንስቲቱት ኮማንደንት ብርጋደር ጀነራል ሰብስቤ ዱባ ኢንስቲትዩቱ ከትምህርትና ስልጠና ጎን ለጎን የሰላምና ግጭት ወቅታዊ ጉዳዮች ላይ ውይይቶችን እንደሚያዘጋጅ ተናግረዋል በዛሬ ሁለት የተካሄደው መድረክም በሀገሪቱ ዘላቂ ሰላም ለማምጣት እየተደረገ ያለውን ጥረት ለመደገፍ ያለመ መሆኑን ጠቁመዋል በሲምፖዚየሙ ጀነራል መኮንኖች ምሁራንና ሌሎች በሰላም ዙሪያ የሚሰሩ ተቋማት ተወካዮች ተገኝተዋል በውይይቱ ላይ በድረ ግጭት መልሶ ማቋቋምና በሰላም ግንባታ የሲቪል ማህበራት መንግስታዊ ያለውን ድርጅቶችና የዓለም አቀፍ ማህበረሰብ ሚና ላይ ያተኮሩ የመወያያ ጽሁፎች በምሁራን ቀርበዋል ክብራትና ክብራን የብርሃን ቴሌቪዥን አድማሪ ተመልካቾቻችን ለዕለቱ ያዘጋጀንላችሁ የተለያዩ መረጃዎቻችን ይህንን ይመስላሉ ስለተከታተላችሁን ከልብ አድርገን እናመሰግናለን ያላችሁበት መልካም ጊዜ